የጌታችን ኢየሱስ ክርስቶስ ሰላም ሆላችሁ ጋር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ያው ነው። ክብር ለእግዚአብሔር ይሁን። ክብር ለምገባው ለእግዚአብሔር ክብር እንሰጣለን። መግባት የምትፈልጉ ሰዎች መፈለግ መግባት ትችላላችሁ። ተናገሩነት ሰላም ላንተ ይሁን። ዳንኤል ሰላም ላንተ ይሁን። ዋቆ ሰላም ላንተ ይሁን። ሰላም ለናንተ ይሁን። ለልጅም ገባ ገባ በሉ። እግዚአብሔር በግዚያው የሞኑን ቃል እንሰማለን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የይሁዳን በሳ የናዝረቱ ኢየሱስ ለዘላለም ጌታ ነው። የይሁዳን በሳ ብቻ ሳይሆን እግዚአብሔር የኢትዮጵያ መንበሳ ነው። የዩናይትድ ስቴትስ መንበሳ ነው። የአሜሪካ መንበሳ ነው። የእስራኤል መንበሳ ብቻ ሳይሆን የአሜሪካ መንበሳ ነው። አፍሪካ መንበሳ ነው። ክብር ለእግዚአብሔር ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር ግሩም ነው። ግሩም ድንቅ መካር አምላክ አለን። ምክር በሰው አእምሮ ውስጥ እንደ ጠሊቅ ውሃ ነው። አእምሮ ያለው ሰው ሁሉ ይቀደዋል። ክብር ለእግዚአብሔር ይሁን። እግዚአብሔር በዘመናትና በአመታት መካከል ይናገራል። የጊዜውን ቃል እግዚአብሔር ይናገራል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አምላካችን እግዚአብሔር ከዘላለም እስከ ዘላለም ሕያው ነው። አምላካችን እግዚአብሔር ሕያው ነው። ክብር ለእግዚአብሔር ይሁን። ዛሬ እግዚአብሔር ይናገራል። ለምሰሙት ሰሚ ጆሮ ላላቸው እግዚአብሔር ይናገራል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሰላም ገመቹ ፍቀው ሰላም ጌታ ኢየሱስ ክርስቶስ ይባርካችሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። የዘላለም አምላክ እግዚአብሔር ይባርካችሁ። በዘላለም በረከት እናንተን እግዚአብሔር ይባርክ። በሰማያዊ በረከት ከላይ በሚመጣ በረከት ከታች በሚፈልቅ በረከት እግዚአብሔር በሰማይም በምድርም የእግዚአብሔር በረከት ያገኛችሁ። ሰማያዊ በረከት ያገኛችሁ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንጸልያለን። የእግዚአብሔር ስም ብሩክ ይሁን። አምላካችን እግዚአብሔር አንተ ብቻ ተናገረን። የልብን ሐሳብ እግዚአብሔር ሆይ ተናገረን። አሜን። በእውነት አንተ ብቻ ተናገረን። አሜን። ጌታ ኢየሱስ ክርስቶስ ተናገረን። አሜን። የልብን ሐሳብ አንተ ብቻ ተናገር። አሜን። ለሰሚውም ለተናጋሪውም የሚያስፈልግ ያንተ ጸጋ በኢየሱስ ስም ይለቀቅ። አሜን። በመንፈስ ሰማቱ በተናገኙ እጅም በራሩትን ባወጋጅ ተብሎ እንደተጻፈ የእግዚአብሔር እጅ በራሩትን እንዲወጋን ጸልያለን። በመንፈስ ሰማቱ በትን እንዲያገኙ በመንፈስ የአገልግሎት ውበትን እንዲያገኝ ጸልያለሁ። አሜን። በመንፈስ የወገኖች ነገር ውበትን እንዲያገኝ ጸልያለሁ። አሜን። እግዚአብሔር ውበትን ያጣ ነገራቸው በመንፈስ ውበትን ያገኘ ይሁን። አሜን። መላ ያጣ ነገራቸው በመንፈስ መላ እንዲያገኝ ጸልያለሁ። መፍትሄ ያጣ ነገራቸው በመንፈስ መፍትሄ እንዲያገኝ ጸልያለሁ። አንተ ብቻ ተናገረን። ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጠን። የክብሬ እሳት ይንደድ። የክብር ደመና ይውረድ። በጌታ በኢየሱስ ስም አንተ ብቻ ተናገረን። በሰው ልብ ውስጥ ዘልቆ የሚገባ የሰውም ጅማትና ቅልጥም እስኪለይ ድረስ የሚወጋ የእግዚአብሔር ቃል በኢየሱስ ስም ይለቀቅ። የእግዚአብሔር ድምፅ በክብር ነው። የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በኃይል ነው ተብሎ ተጻፈ። በኢየሱስ ስም ተናገር። አንተ ብቻ ተናገር። በክብር የሆነው ድንቅ የሆነው ቃል በኢየሱስ ስም ይነገር። ጌታ ኢየሱስ ክርስቶስ መንፈስ ቅዱስ ጌታ ኢየሱስ ክርስቶስን ግለጠው። ጌታ ኢየሱስ ክርስቶስ በኃይል በኢየሱስ ስም ይገለጥ። ቃል በኢየሱስ ስም ይገለጥ። ቃልን የሚገልጥ ያንተ መንፈስ፣ ቃልን የሚተረትር ያንተ መንፈስ በጌታ በኢየሱስ ስም እንድለቀቅ ጸልያለሁ። ስለ ሁሉም ነገር ተመስገን በጌታ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ዛሬ የምናየው የመጽሐፍ ቅዱስ ክፍል የሚገኘው
ሁለተኛ ዜና ምዕራፍ 1 ከቁጥር 7 ከቁጥር 7 እስከ 13 ያለው ነው። ክብር ለእግዚአብሔር ይሁን። ሁለተኛ ዜና ምዕራፍ 1 ቁጥር 7 እስከ 13 ያለው ነው። The book of the second Chronicles chapter 1 verse 7 through 13 የእግዚአብሔር ቃል ስነበብ እናያለን። በዚያም ሌሊት እግዚአብሔር ምን እንደሰጠ ለምነኝ ስል ለሰለሞን ተገለጠ። ሰለሞንም እግዚአብሔርን አለው፣ ከአባቴ ከዳዊት ጋር ታላቅ ምረት አድርጋል፣ በርሱም ፈንታ አንግሰኛል። አሁንም አቤቱ አምላክ ሆይ ቁጥሩ እንደ ምድር ትቢያ በሆነ በብዙ ሕዝብ ላይ አንግሰኛልና ለአባቴ ለዳዊት የሰጠው ተስፋ ይጽና። አሁንም በዚህ ሕዝብ ፊት እወጣና ገባ ዘንድ ጥበብንና ዕውቀትን ስጠኝ፣ ይህን በሚያል በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ የምችል የለምና። እግዚአብሔር በልቤ ነበረና ባለጠግነትንና ሀብትን ክብርን የጠላቶችን ነፍስ ረጅም ዕድሜን አልለመንክምና፣ ነገር ግን በነገሱ በሕዝቤ ላይ ለመፍረድ ትችል ዘንድ ጥበብና እውቀትን ለራሴ ለምኛልና ጥበብና እውቀትን ሰጥቻለሁ። ከአንተ በፊት ከነበሩትም ከአንተም በኋላ በምነሱት ነገሥታት አንድስ እንኳ የሚመስል እንዳይኖር ባለጠግነትንና ሀብትን ክብርን እሰጣለሁ አለው። ሰሎሞንም በገባዖን ካለው ከኮረብታው መስገጃ ከመገናኛው ድንኳን ወደ ኢየሩሳሌም መጣ፣ በእስራኤልም ላይ ነገሰ ይላል። ክብር ለእግዚአብሔር ይሁን። የአምላካችን የእግዚአብሔር ስም ብሩክ ይሁን። በዚህ ስፍራ ላይ ስለ ሰሎሞን ነው የምናገረው። ሰሎሞን ሚንስ ኢን እንግሊሽ ፒሴብል ፐርፌክት ዋን ሁ ሪኮምበንስስ። ፒሴብል ሰላማዊ ማለት ነው። በሰሎሞን ዘመን በዳዊት ዘመን የጦርነት ዘመን ነበር። ክብር ለእግዚአብሔር ይሁን። በዳዊት ዘመን ምን ነበር? ጦርነት ነበር፣ ሰልፍ ነበር። በሰሎሞን ዘመን ግን ሰላማዊ፣ አንጻራዊ፣ ትክክለኛ ሰላም ነበር። ሰላም የሰፈነበት ዘመን ነበር። ከዚህ የተነሳ ሰሎሞን ማለት ሰላማዊ ማለት ነው፣ ሰላም ማለት ነው። ክብር ለእግዚአብሔር ይሁን። ሰሎሞን ማለት ሰላም ማለት ነው። ክብር ለእግዚአብሔር ይሁን። በዚህ አጋጣሚ ለወገኖች እነግራቸዋለሁ፣ ሰላም ለእናንተ ይሁን። ጌታ ኢየሱስ ክርስቶስ ምን አላቸው ለሐዋርያት? ከሞት ከተነሳ በኋላ ሰላም ለእናንተ ይሁን አለ። ክብር ለእግዚአብሔር ይሁን። ወገኖቼ የምትሰሙት ሁሉ ሰላም ለእናንተ ይሁን። የጌታችን የኢየሱስ ክርስቶስ ሰላም ከእናንተ ጋር ይሁን። ክብር ለእግዚአብሔር ይሁን። ለሰላሙም ፍጻሜ የሌለውን ኢየሱስን በእናንተ ላይ እንጠራለን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር። ሰላማችን እየጨመረ ይሄዳል። የሰላሙ ንጉሥ በውስጣችን አለ፣ በውስጣችሁም አለ። ሰላማችን ስበዛ ኢየሱስ ይነግሳል። ክብር ለእግዚአብሔር ይሁን። በዚህ ስፍራ ላይ ሰሎሞን እግዚአብሔር ምን ብሎ ጠየቀው? ምን እንድሰጥ ለምንን ስል ምን የፈለገውን እንድጠይቅ ምን ግብዣ ቀረበለት ማለት ነው። አንድ ሰው ያው ቢፌ ግብዣ ሲዘጋጅ ማለት ነው ይሄን ውሰድ ሌላን አትውሰድ አይባልም። የመረጠውን ሁሉንም መውሰድ ይችላል፣ አልፎ አልፎ ሊወስድ ይችላል፣ የፈለገውን መውሰድ ይችላል፣ የመረጠውን መውሰድ ይችላል። እንደዛው ማለት ነው። እግዚአብሔር ምን አለው? በዚህ ሌሊት እግዚአብሔር ምን እንድሰጥ ለምነኝ ስል አለ። ልመና ራሱ እግዚአብሔር ልመና ራሱ አካሄዳለሁ ማለት ነው። ምን እንድሰጥ ትለምነኛለህ አለው። ምን እንድሰጥ ትለምነኛለህ? የዛሬው ርዕስ ምንድን ነው? የእግዚአብሔርን ሐሳብ ማወቅ እምለው ማለት ነው። የእግዚአብሔርን ሐሳብ ማወቅ። ክብር ለእግዚአብሔር ይሁን። የእግዚአብሔርን ሐሳብ ማወቅ አላል መሰለህ፣ ግን ብዙ ነገር አለው። ይሄ የእግዚአብሔርን ሐሳብ ማወቅ፣ የእግዚአብሔርን ጊዜ መረዳት። ክብር ለእግዚአብሔር ይሁን። በዚህ ስፍራ ላይ ሰሎሞን ይሄ ጥያቄ ሲቀርብለት ብዙ ነገር እንደሚፈልግ በውስጡ እግዚአብሔር ያነባል። ሀብት እንደሚፈልግ፣ ረጅም ዕድሜ እንደሚፈልግ፣ ብዙ ነገር በጠላቶቹ ብዙ ነገሮች ይፈልጋል ሰሎሞን። ግን በዚህ ስፍራ ላይ ምን ብሎ ጸለየ? በዚህ ህዝብ ላይ እወጣና ገባ ዘንድ ለመፍረድ እንድችል ማስተዋልና ጥበብን ስጠኝ አለ፣ እውቀትን ስጠኝ አለ። ይህ መልስ
በጣም ምገርማችሁ ማለት ጌታ እግዚአብሔርን በጣም አስደሰተው እግዚአብሔርን በመልሱ ተደሰተ ብዙ ነገር በውስጥ ያለ ነገር ግን በዚህ ህዝብ ፊት እገባና ወጣ ዘንድ መፍረድ በትክክል መፍረድ እንድችል ማስተዋልና ጥበብን ስጠኝ ያልክ ብሎ እግዚአብሔር በጣም ተደነቀ ክብር ለእግዚአብሔር ይሁን ማስተዋልና ጥበብ ክብር ለእግዚአብሔር ማስተዋልና ጥበብ ያስፈልገናል ወገኖቼ በዚህ ዘመን በጊዜው ሆነ ባለጊዜው ምን ያስፈልገናል ማስተዋልና ጥበብ ክብር ለእግዚአብሔር ይሁን ግን ወገኖቼ ማስተዋልና ጥበብ ይባል እንጂ ማስተዋልና ጥበብ ያው ሊትራል ሚኒንጉ እንደዛ ነው ነገር ግን አሁን ግን እግዚአብሔር ምንድን ነው የሚፈልገው የኛ ጥያቄ ደግሞ እኛ ደግሞ መጸለይ ያለብን ምንድን ነው በእግዚአብሔር ልብ ውስጥ ያለው ማለት ነው እኛ ደግሞ ማስተዋልና ጥበብ ብለን ዘመናችንን አንሰብክም ማስተዋልና ጥበብ ይያል ለሰው ሁሉ እንደዚህ ይያል አንሰብክ ነገር ግን ምንድን ነው በዛን ዘመን እግዚአብሔር ሰሎሞንን በጠየቀበት ጊዜ በርኒንግ ሹም ምን ነበር የእግዚአብሔር በርኒንግ ሹም የእግዚአብሔር የልብ ትርታ ምን ነበር በእግዚአብሔር ልብ ውስጥ ያለው ምን ነበር እግዚአብሔር ልብ ውስጥ የነበረው ምንድነው ለሰለሞን ማስተዋልና ጥበብን መስጠት ፈልጎ ነው እግዚአብሔር ለካ የእግዚአብሔር ቤት የምሰራው የእግዚአብሔር ቤት የምመራው በማስተዋልና በጥበብ ነው ሰው ዝም ብሎ የእግዚአብሔርን ቤት መምራት አይችልም ከእግዚአብሔር ዘንድ ምሪትን ሳይቀበል ማስተራረድ አይቻልም ዝም ብሎ ተናገረ በጣም እግዚአብሔርን አስደሰተው ምን እንደሰጠ ለምነኝ ስል ማስተዋልና ጥበብን አለ ይህ ማለት በእግዚአብሔር ልብ ውስጥ ነበር ሐሳብ ነበር ዛሬም ወገኖቼ እኔም እነግራችኋለሁ መጸለይ ያለብን በእግዚአብሔር ልብ ውስጥ ያለውን ነው በእግዚአብሔር አጀንዳ ውስጥ ያለው መጸለይ ያለብን እንጂ ዝም ብለን ማስተዋልና ጥበብ እንደሞኝ ማስተዋልና ጥበብ እንዳል መጮህ የለብንም ለዛ ነው ጳውሎስ ሐዋርያው ጳውሎስ ሲናገር እንደዚህ አለ የጌታ ፍቃድ ምን እንደሆነ ያስተውሉ እንጂ ሞኞች አትሁኑ አለ ክብር ለእግዚአብሔር ይሁን የሞኝነት ዘመን አበቃ ሰው ከጌታ ኢየሱስ ክርስቶስ ውጪ ሲሆን ሞኝ ነው የሞኝነት ዘመናትና አመታት አበቁ ከእንግዲህ በኋላ በማስተዋልና በጥበብ በእግዚአብሔር ፊት የምንመላለስበት ሰዓትና ጊዜ ነው አሜን በእግዚአብሔር ልብ ውስጥ ያለውን በእግዚአብሔር አጀንዳ ውስጥ ያለውን የምናነበስበት ሰዓት ነው እግዚአብሔር በእኛ ውስጥ ማድረግ የፈለገውን ነገር የምናይበት ዘመን ነው ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው በእግዚአብሔር ልብ ውስጥ ያለው ነገር ምንድነው በእግዚአብሔር ልብ ውስጥ ያለው ምንድነው የእግዚአብሔር አጀንዳ ምንድነው ብለን ማወቅ አለብን ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው አንድ ጊዜ ማርያም አላዛር በሞተበት ሰዓት ማርታ እንደዚህ አለች በታምኝ የእግዚአብሔርን ክብር ታያለች ታያለሽ አላት ጌታ ኢየሱስ ክርስቶስ ከዛ በኋላ አላዛር ጋር ጌታ ኢየሱስ ክርስቶስ መጣና አላዛር ወደ አላዛር መቃብር እየሄደ ሲል ማለት ነው ወደ አላዛር እንሄዳለን ሲል በቀሱ ከሞተ አራተኛ ቀን ሆኗል ብሎ ተናገረ አሁንም ብታመኝ ይነሳል አለ ስለ ትንሳኤ ተናገራት ስናገር አዎ በመጨረሻ ዘመን ይናቃለው አለች ጌታ ኢየሱስ ክርስቶስ ግን ስለ አሁኑ ትንሳኤ ነው ተናገረ ብዙን ጊዜኛ እንተላለፋለን የእግዚአብሔርን በርንንግሹ እንተላለፋለን እግዚአብሔር ይጠብቀን በእግዚአብሔር ልብ ውስጥ ያለውን ነገር ማድረግ ክብር ለእግዚአብሔር ነው አንድ ጊዜ ሐዋርያት ጸሎት ጸለዩ ምን ብሎ ጸለዩ ምን ብሎ ጸለዩ እነሱ ምንድነው ለእስራኤል መንግስትን የምትመለስበት መቼ ነው አሉት ለእስራኤል መንግስት የምትመለስበት መቼ ነው አሉት ሰዓቱ መቼ ነው አሉት በቃ በነሱ ልብ ውስጥ የነበረው ምንድነው የእስራኤል መንግስት የሚመሰረትበትን ሰዓትና ጊዜ ናፈቁ ነገር ግን በዛን ጊዜ እግዚአብሔር በርኒንግ ሹ አልነበረም የእግዚአብሔር በርኒንግ ሹ ግን በዛን ጊዜ ምን ነበር መንፈስ ቅዱስ በእናንተ ላይ ይወርዳል አለ በዛን ጊዜ በእግዚአብሔር ሐሳብ ምን ነበር እግዚአብሔር የፈቀደው በእነሱ ላይ መንፈስ ቅዱስ በእናንተ ላይ ይወርዳል አለ በዛን ጊዜ በጀመራ በሰማርያ በይሁዳ በይሁዳ በእስራኤል በሰማርያ እንደዚህ እስከ ምድር ዳርቻ ድረስ ምስክሮች ትሆናላችሁ አለ ክብር ለእግዚአብሔር ይሁን እግዚአብሔር ምን ነው በዛን ጊዜ አጀንዳው ምን ነው እንደዚህ አይነት ነገሮችን እግዚአብሔር የሚፈልገው ብዙን ጊዜ በእግዚአብሔር ልብ ውስጥ ያለው ነገር መጸለይ ያስፈልጋል ጌታ ኢየሱስ ክርስቶስ ራሱ እንደዚህ ብሎ ተናገረ ጌታ ኢየሱስ ክርስቶስ የኔ መብል አለ
በሰማያት ያለውን ያባተን ሐሳብና ፈቃድ መፈጸም ነው አለ። የኛም ሁኔታ የኛም መብል የእግዚአብሔር ሐሳብና ፈቃድ መፈጸም ይሆንልን ወገኖቼ። በሰማያት የተወደደ ቅዱስ የእግዚአብሔር ሐሳብ በሕይወታችን መካናውን ያስፈልጋል። በቸርቻችን የእግዚአብሔር ሐሳብና ፈቃድ መፈጸም ያስፈልጋል። በልባችን ውስጥ የእግዚአብሔር ሐሳብና ፈቃድ መፈጸም ያስፈልጋል። የእግዚአብሔር ሐሳብና ፈቃድ ማለት ምን ማለት ነው? የእግዚአብሔር ሐሳብና ፈቃድ ማለት እንደ እግዚአብሔር ሐሳብና ቃል መመላለስ ማለት ነው። ክብር ለእግዚአብሔር ይሁን። አዎ እግዚአብሔር ሐሳብ እግዚአብሔር ምንድን ነው የምፈልገው? የእግዚአብሔርን ማግኘት የምንችለው በሱ እቅድ ውስጥ ነው። እንደ እግዚአብሔር ፕላን እንደ እግዚአብሔር እቅድ የራሳችን አጀንዳ ቁጭ እናደርጋለን። በጣም የሚገርማችሁ በዚህ ዘመን ማለት ነው ሰይጣን የእግዚአብሔር ፍቃድ እንድፈጸም አይፈልግም። የእግዚአብሔር ሐሳብና ፍቃድ ከመፈጸም ባንፈጠር ይሻላል ለሰይጣን። የእግዚአብሔር ሐሳብና ፍቃድ በሕይወታችን እንዲከናወን ሰይጣን መቼም አይፈልግም። የሰይጣን ፍላጎት አይደለም። እግዚአብሔር ሐሳቡና ፍቃዱ በእኛ እንድፈጸም ነው። ሰይጣን ደግሞ የሱ ሐሳብ በውስጣችን እንዳይፈጸም ነው የምታገለው። እግዚአብሔር ግን ምን ይፈልጋል? በፈቃዱ ውስጥ እንድንኖር ይፈልጋል። ጌታ ኢየሱስ ክርስቶስ ራሱ እንደዚህ ብሎ ጸለየ አንድ ጊዜ በመስቀል ላይ። መከራውን አይቶ መከራው አስቸጋሪ እንደሆነ አወቀና አባቶ ይህች ጽዋ ከኔ ትለፍ አለ። ሶስት ጊዜ ጸለየ። ነገር ግን አለ እንደ ፈቃዴ ሳይሆን እንደ ፈቃዴ ይሁንልኝ አለ። እንደ ፈቃዴ ጸሎታችን እንደ እግዚአብሔር ሐሳብና ፍቃድ መሆን አለብን። ጀኒውን የሆነ ጸሎት ጀኒውን የሆነ ጥያቄ ያስፈልጋል። እግዚአብሔርን ስንጠይቅ ራሱ ጀኒውን የሆነ ጥያቄ መጠየቅ አለብን። እንደ ሞኞች ሌላን ጥያቄ በእግዚአብሔር ልብ ውስጥ ያለውን ዝም ብለን ማስተዋልና ጥበብ እያልን ዘመናትና ዓመታትን ማስቆጠር ይቅርብን። ዝም ብለን ሊትራል ሚኒንግ በእግዚአብሔር ልብ ውስጥ ያለ በመጽሐፍ ቅዱስ ውስጥ ያለው ሊትራል ሚኒንግ ይዘን በጣም ውስጥ ያለ ጠለቅ ያለውን የእግዚአብሔር ነገር ሳንነካ እንዳናልፍ እግዚአብሔር ይጠብቀን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስ በመጣበት ዘመን ምንድን ነው አለ? ስራው ምንድን ነው? የሰዎች ስራ መሆን ያለበት በክርስቶስ ኢየሱስ ማመን ነው። በዚህ አጋጣሚ ጌታ ኢየሱስ ክርስቶስ ያልተቀበላችሁ ነግራችኋለሁ። የእግዚአብሔር ሐሳብ ጌታ ኢየሱስ ክርስቶስ እንድትቀበሉ ነው። የሕይወታችሁ አዳኝ እንዲሆን ነው። ጌታ ኢየሱስ ክርስቶስ የሚፈልገው በፈቃዱ ውስጥ ሊያኖራችሁ ፈልጎ ነው። ክብር ለእግዚአብሔር ይሁን። በእግዚአብሔር ሐሳብ ፍቃድና በእግዚአብሔር ሐሳብና ፍቃድ ውስጥ መኖርና አለመኖር ይለያል። ከፍተኛ ልዩነት አለ። ክብር ለእግዚአብሔር ይሁን። በእግዚአብሔር መንግሥት ውስጥ መኖር ያለብን እንደ እግዚአብሔር ሐሳብና ፍቃድ ነው። እንደ እግዚአብሔር ሐሳብና ፍቃድ እንናገራለን። እንደ ጋብቻችን እንደ እግዚአብሔር ሐሳብና ፍቃድ ነው። ስራችን እንደ እግዚአብሔር ሐሳብና ፍቃድ ነው። አገልግሎታችን እንደ እግዚአብሔር ሐሳብና ፍቃድ ነው። የሁሉ ነገር ማሰሪያችን የእግዚአብሔር ሐሳብና ፍቃድ ነው። ሶሎሞን እግዚአብሔርን አስደሰተው። ከዛ በኋላ ሶሎሞንን ሲያስደስት ሶሎሞን ያስደሰተው ስለሆነ እግዚአብሔር ደግሞ ያለመነውን ልመና ሰጠው። እኛ በእግዚአብሔር ልብ ውስጥ ያለውን ነገር ጥያቄ ስንጠይቅ እግዚአብሔር ደግሞ ያለመነውን ክብርና ባለጠግነት ያለመነውን የጸሎት መልስ ለእኛ ይሰጣል። እግዚአብሔር በሕይወታችን ሰምተንና አይተን የማናውቀውን ታላቅና ኃይለኛ ነገርን እግዚአብሔር ያደርጋል። በጆሮአችን ያልተሰማ በዓይናችን ያላየነውን ነገር ታላቅና ኃይለኛ ነገርን በሕይወታችን እግዚአብሔር ያደርጋል። ብቻ በእግዚአብሔር ልብ ውስጥና በእግዚአብሔር ሐሳብና ልብ ውስጥ ያለውን ነገር እንጸልይ። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ሐሳብና ፍቃድ እንመላለስ። ክብር ለእግዚአብሔር ይሁን። በእግዚአብሔር ሐሳብና ፍቃድ ውስጥ እንመላለስ። እግዚአብሔር ከጸሎታችን ባውንደሪ አልፎ ሌላ መልሶችን ለእኛ ይሰጣል። ክብር ለእግዚአብሔር ይሁን። የመልስ ሁሉ ባለቤት እግዚአብሔር ነው። አንድ ጊዜ የሆነ ሰውዬ ሞቴና በመንፈስ ቅዱስ የተሞላ ሰው ነበር። ሞቴና አንድ ሰውዬ ሞቶ ተነሳ። እንደዚህ አይነት ሰማው። ሞቶ ከተነሳ በኋላ ጌታ ኢየሱስ ክርስቶስ ለምን አልጠየቅም አንዳንድ የሚያስቸግሩ ጥያቄዎችን ብሎ ተናገረ አለ። ጌታ ኢየሱስ እንደዚህ አለ፣ ለጥያቄ መቸገር አያስፈልግም አለ።
ሰው ዝም ብሎ አለ ጌታ ኢየሱስ ክርስቶስን ሲያያለ እንዳለ ቁጭ አለ ቁጭ ብሎ አለ መልስ ቁጭ ብሎ አለ ኢየሱስ ከታየ በቃ መልስ አለ ያለ ክብር ለእግዚአብሔር ይሁን ብቻ ኢየሱስ ውስጥ እንኖር እንጂ መልስ አለ በኢየሱስ ውስጥ ብዙ ነገር አለ ክብር ለእግዚአብሔር ይሁን በክርስቶስ ኢየሱስ ውስጥ ብዙ ነገር አለ የባለጠግነት ክብሩ ልዩ ነው ክብር ለእግዚአብሔር ይሁን ጌታ ኢየሱስ ክርስቶስ ውስጥ ብዙ ነገር አለ ብዙ የምስጥር በረከቶች አሉ እኛም ማናቆ በሰው አይምሮ የማይገመቱ ነገሮች አሉ ቀላይ እንዳይመስል በክርስቶስ ውስጥ መኖር በክርስቶስ ኢየሱስ ውስጥ ብዙ ነገር አለ ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው ክርስቶስ ኢየሱስ ስናይ መርስ ነው ክርስቶስ ኢየሱስ መድኃኒት ነው የጥያቄዎች ሁሉ መርስ ነው ለእንቆቅልሽ ሁሉ መፍቴ ነው ሃሌሉያ ኢየሱስ ጌታ ነው ክብር ለእግዚአብሔር ይሁን ስለዚህ እኛም በእግዚአብሔር ልብ ውስጥ ያለውን ነገር እናይ በእግዚአብሔር ሐሳብና ልብ ውስጥ ያለውን ነገር እናውቅ እንዴት ነው እግዚአብሔርን ሐሳብና ፍቃድ የምናውቀው አንደኛ በጸሎት ነው ሰው እንዴት የእግዚአብሔር ሐሳብና ፍቃድ ያውቃል የጸሎት ሰው መሆን አለብን የጸሎት አርበኛ የጸሎት ሰው መሆን ያስፈልጋል የጸሎት ሰው ለሁላችን የጸሎት ሰዎች መሆን አለብን የእግዚአብሔር ቃል ስናገር ራሱ ሳታቋርጡ ጸልዩ ይላል ሳናቋርጥ እንድንጸልይ አምላካዊ ትእዛዝ ነው ሳናቋርጥ እንድንጸልይ ጌታ ኢየሱስ ክርስቶስ ድንቅና ታማሰራ ነበር ምሽቱን ሁሉ ይጸልይ ነበር የግል ጸሎት ያስፈልጋል ወገኔ የግል ጸሎት ከእግዚአብሔር ጋር ጊዜ ያስፈልጋል ጊዜ መውሰድ ያስፈልጋል የእግዚአብሔር ሐሳብ ለማወቅ ሌላ በቃሉ በመጽሐፍ ቅዱስ ማንበብ መጽሐፍ ቅዱስን በማንበብ መጽሐፍ ቅዱስን ስናነብ ይህ ማለት የእግዚአብሔር ፍቃድ እዛ ውስጥ አለ የእግዚአብሔር ፍቃድ በመጽሐፍ ቅዱስ ውስጥ አለ በቃሉ ውስጥ አለ ሶስተኛው በመንፈስ ቅዱስ አቤት መንፈስ ቅዱስ በዚህ ዘመን ደግሞ መንፈስ ለአብያተ ክርስቲያን የሚለውን ጆሮ ያለው ይስማይላል የእግዚአብሔር በርኒንግሽ ምንድነው መንፈስ ቅዱስ የምናገረው ነው ጌታ ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ የእግዚአብሔር ልጅ እንደሆነ ህዝብ የእስራኤል ህዝብ መቀበል አቃተው አሁን ደግሞ ጥራቅራ መንፈስ ቅዱስ ነው ይህ ዘመን የመንፈስ ቅዱስ ዘመን ነው ከእግዚአብሔር መንፈስ ውጪ የእግዚአብሔር ሐሳብና ፍቃድ መረዳት አንችልም ሰው ቃሉን አውቆ ራሱ ጸልዮ ራሱ መንፈስ ቅዱስ ውስጥ ከሌለ የእግዚአብሔርን ሐሳብ ሊያውቅ አይችልም የእግዚአብሔርን ሐሳብና ፍቃድ ለማወቅ ከተባለ ካስፈለገ በመንፈስ ቅዱስ መመራት ነው በእግዚአብሔር መንፈስ የምመሩ እነዚህ የእግዚአብሔር ልጆች ይባላሉ ተብሏል በመንፈስ የምመሩ ብቻ ናቸው ክብር ለእግዚአብሔር ይሁን ወደ እውነቱ ለመመራ መንፈስ ቅዱስ ነው መንፈስ ቅዱስ ያስፈልጋል ያለ መንፈስ ቅዱስ የእግዚአብሔርን ሐሳብና ፍቃድ መናገር አንችልም ያለ መንፈስ ቅዱስ የእግዚአብሔርን ሐሳብና ፍቃድ ማወቅ አይቻልም መንፈስ ቅዱስ የዘመኑ የእግዚአብሔር የልብ ትርታ ነው ሃሌሉያ መንፈስ ቅዱስ መሪ መንፈስ ቅዱስ መሆን ያስፈልጋል የህይወታችን መሪ ያገልግሎታችን መሪ የመውጣት መግባታችን መሪ መንፈስ ቅዱስ መሆን ያስፈልጋል መንፈስ ቅዱስ በጣም ያስፈልጋል ቃል ሊኖር ይችላል ጸሎት ሊኖር ይችላል መንፈስ ቅዱስ ከሌለ ከንቱ ነው በቃ ባዶ በርመል ማለት ነው በርመል ነው ለስሙ ዝም ብሎ መጫ ብቻ ነው በእግዚአብሔር መንፈስ ውስጥ ሆነን ግን አንድ ቃል ስንናገር ስንጸልይ ኃይለኞች እንሆናለን ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ስም የተባረከ ይሁን በንጹህ ልብ ውስጥ አቤቱ ንጹህ ልብን ፍጠረልኝ ያለ ዳዊት በልብ ንጽህና ውስጥ ምን አለ መንፈስ ቅዱስም ያለ ምን አለ የእግዚአብሔር ሐሳብና ፍቃድ ማወቅ አለ ክብር ለእግዚአብሔር ይሁን አቤቱ ንጹህ ልብን ፍጠረልኝ ያለ ነበር ዳዊት ለዛ ነው በልብ ውስጥ የነበረውን እንደ ልብ የሆነውን የእስራኤል ልጅ ዳዊትን አገኘው ማለት ካጣት በመራቅ ክብር ለእግዚአብሔር ይሁን ካጣት በመራቅ የእግዚአብሔር ሐሳብና ፍቃድ እናቃለን ባጣት ከሆነ ወገኖች የእግዚአብሔር ሐሳብና ፍቃድ ማወቅ አስቸጋሪ ነው
ስድስተኛ በመታዘዝ እግዚአብሔርን በመታዘዝ እግዚአብሔርን በመታዘዝ የእግዚአብሔር ሐሳብና ፍቃድ ማወቅ ይቻላል። አንደኛ በጸሎት፣ ሁለተኛ በቃሉ ወይም ደግሞ በመጽሐፍ ቅዱስ፣ ሶስተኛ በመንፈስ ቅዱስ፣ አራተኛ በንጹህ ልብ፣ አምስተኛ ከኃጢአት በመራቅ፣ ስድስተኛ በመታዘዝ። በዚህ ሁሉ የእግዚአብሔር ሐሳብና ፍቃድ ማወቅ ይቻላል። የእግዚአብሔር ስም ተመሰገነ ይሁን። ጌታችን ተቀጠላለች በዚሁ ላይ ማለት ነው። የጌታ ስም የተባረከ ይሁን። እግዚአብሔር ቃሉን ላከፈው በሰን ስሙ ይባረክ። ያው ሰለሞን ዘመን የሰላም ዘመን ነበረ። ዳዊትም ንጉስ ነበረ፣ ሰለሞንም ንጉስ ነበረ። እንደው ካንተ ዙፋን አይታጣም ተብሎ የተወለደ የቃል ኪዳን ልጅ ነበረ። እግዚአብሔር ቃል ገብቶለት ነበር ማለት ነው። ሰላማዊ በሰላም የሚገዛ ሰላም ተብሎ የሚጠራ ሰው ነበር ማለት ነው። ትርጉም ያለ የጌታ ስም ይባረክ። አሜን። እና ታዲያ በዘመናችን አስፈልግም እንደዚህ አይነት ያስፈልግ? በሀገራችን አስፈልግም? በጣም ያስፈልጋል። ይሄ ጊዜ ቃል ነው። በአሁኑ ሰዓት በአፍሪካ ላይ ማለት ነው ሰላም መንግስት ያስፈልጋል። የጌታ ስም የተባረከ ይሁን። አሜን። እንኳን ከአፍሪካ ሁሉ ተርፎ ዓለም ሁሉ አደረሰ። በቃ በአሁኑ ሰዓት ማለት ነው ሰላም በጠፋበት ዘመን ነው። እግዚአብሔር የጌታ ኢየሱስ ክርስቶስ ሰላም ደግሞ ከዛ ከነገስታት ሰላም ይበልጣል። በነገስታት የተጠበቀ ከክርስቶስ አገኝተናል። አሜን። ለምን ሲባል እግዚአብሔር በዘመናት ማለት ነው ነገስታትን የሚመርጥ የሚሾም የሚሻር እግዚአብሔር ነው። ዲያቆን ኖሮ ማለት ነው። እና አንዳንድ ጊዜ ይመስለኛል መጽሐፍ ላይ ሲናይ ታሪኮች አሉ። ነገስታት በእግዚአብሔር ፈቃድ ይቀቡና በእግዚአብሔር ፈቃድ ግን ምንድነው የሚሆነው? መጨረሻ ላይ የልባቸው ማድረግ ይጀምራሉ። የውስጣቸው ምኞታቸው ይጀምራሉ። ያኔ የእግዚአብሔር ሐሳብ ከነሱ ይርቅ ይጀምራል። ሳውል ለምሳሌ የእግዚአብሔር መንፈስ ከሱ ራቀ፣ ክፉ መንፈስ ገባበት። እና ብዙ ጊዜ ማለት ነው ነገስታትን የሚጠቀም የእግዚአብሔር መንፈስ የእግዚአብሔር ሰላም በነገስታት ውስጥ ቢኖር ማለት ነው አገር በሰላም ትኖራለች፣ ህዝቡ በሰላም ይኖራል ማለት ነው። ስለዚህ ወቅታዊ የጊዜ ቃል ነው። ለምን ሲባል እግዚአብሔር በዚህ ዘመን ማለት ነው አፍሪካ መላ አፍሪካ ሰላም በሰላም የተሞላ መንግስት ሰለሞን የሚባለው ስም ብቻ ሳይሆን ከነስሙ ተግባሩ ሁሉ ማለት ነው እግዚአብሔር እንደዚህ መንግስት ለአፍሪካ እግዚአብሔር እንዲሰጥ ጸሎታችን ነው። የጌታ ስም የተባረከ ይሁን። አሜን። ወገኖቼ ዛሬ ከሰለሞን የሚበልጥ ደግሞ ኢየሱስ ክርስቶስ አዳኛችን ከኛ ጋር አለ። የጌታ ስም የተባረከ ይሁን። ለምን ሲባል አንድ ጊዜ ጌታ ኢየሱስ ምን አለ? ከሰለሞን እንደሚበልጥ ተናግሮ ነበር ራሱ ማለት ነው። እዚህ አለ ያለ ነቢይ ቢሆን ደግሞ ከዮናስ የሚበልጥ ከነቢይ የሚበልጥ አለ፣ ከዮናስ የሚበልጥ አለ። አዎ። ምክንያቱም ክርስቶስ መሲያችን ነው፣ የሰላም ንጉስ ነው። አሜን። ዋናው ቁልፉ ኢየሱስ ክርስቶስ የሰላም ንጉስ ነው። አሜን። የጌታ ስም የተባረከ ይሁን። ክርስቶስን ያገኘ ሰው ማለት ነው ሌላ ነገር አይፈልገውም። ቀደም ያ ራያ የሰውዬ ማለት ነው ምንም እሱን ካይ በኋላ ምንም አስፈልገውም አለ። በሱ ውስጥ ምን አለ ያለ መልስ አለ ያለ። ኢየሱስ ክርስቶስ መልስ ሰጪ ነው። አሜን። አጭርና ግልጽ ኢየሱስ ክርስቶስ እንደነው መልስና መፍትሄ ውስጥ ይገኛል። አሜን። እና አንዳንድ ጊዜ ጉድለት የሚሰማቸው ካላችሁ ኢየሱስ ክርስቶስ በቤታቸው ካለለ ከልባቸው ካለለ ያው መልስ የለም መፍትሄ የለም። አሜን። ብዙ ሞክራት አደርጋላችሁ፣ ብዙ ሜሞሪ ልትቀይሩ ትችላላችሁ። ኢየሱስ ካለለ ምንም ነገር የሚመጣ ነገር የለም። ደመና ንፋስ ሳይኖር ምንድነው ዝናብ መጠባበቅ ማለት ነው ክርስቶስ ካለለ ማለት ነው። እና ክርስቶስ ካለ ደመና ባይኖር ንፋስ ባይኖር ዝናብ ይዘንባል። ኢየሱስ ክርስቶስ ጌታ ነው። የምን ዝናብ? የሰላም ዝናብ። ለሀገራችን እግዚአብሔር ሁላችሁ ጸልዩ። ለሀገራችን እግዚአብሔር የሰላም ንጉስ በሰላም የሚገዛ እግዚአብሔር ለሀገራችንም አሁንም እንዲያስነሳ። አሜን። በርግጥ እግዚአብሔር
በእግዚአብሔር ሐሳብ ውስጥ በእግዚአብሔር ፈቃድ ውስጥ እግዚአብሔር ያዘጋጀ ለአፍሪካ መላ አፍሪካ ለኢትዮጵያ ብቻ አይደለም እግዚአብሔር ያዘጋጃል ግን አንድ ነገር ነው ምን የልቡ የልቡን የሚያደርግ መንግስት ሳይሆን የልቡ የልቡን የሚያደርግ ነገስታት ሳይሆን የእግዚአብሔር ልብ ውስጥ አለን የሚያገለግሉ እግዚአብሔር ልብ የሚያገለግሉ የእግዚአብሔር ህዝብን ደግሞ በሰላም የሚያገለግሉ መንግስት ያስፈልገናል የሰሎሞን ታሪክ እንዳየ ደግሞ ዛሬ ያ ድጋሜ ያስፈልጋል የጌታ ስም የተባረከ ይሁን ምክንያቱም ክርስቶስ ለምድራችን ለህዝባችን ሰላም ይዞ ከሰማይ ወርደዋል ለዓለም ሁሉ የሚበቃ ኢየሱስ ክርስቶስ ነው የጌታ ስም የተባረከ ይሁን ምክንያቱም ዓለምን ሁሉ ለማዳን የተገለጠ ክርስቶስ ብቻ የዓለም መድኃኒት ክርስቶስ ብቻ ነው ስለዚህ በእያንዳንዱ ቦታ ደግሞ እግዚአብሔር በእያንዳንዱ አገር መንግስት ነገስታት እንደሚያስፈልጉ የእግዚአብሔር ቃል ነው አሜን እግዚአብሔር ነው የሚመርጠው ማለት ነው አሜን ምርጫው የእግዚአብሔር ይሁን ነው የሚለውና እግዚአብሔር ዛሬም ቢሆን ይመርጣል አሜን እግዚአብሔር ያስቀምጣል ንጉስ ዳዊት በዘመኑ ምን አደረገ የእግዚአብሔር ልብ አገልግሎ ነው ያረፈ አሜን አንቀላፋ ይላል እሱ ብዙ ጊዜ እግዚአብሔር ልብ የሚያገለግሉ ሰዎች ማለት በቤተክርስቲያን ቢሆን በአገርም ቢሆን በሰላም ይተኛሉ አሜን በአሁን ሰዓት መንግስት ሰላም የለም ለምን ሲባል ሰላም ስለማደርግ ሰላም የለውም በፍራት ይኖራል በሰላም የሚያስተዳድር አንድ መንግስት በሰላም አገሩን ቢያስተዳድር ማለት ነው ያለ ቦዲጋርድ ይሄዳል ማለት ነው ምንም አያስፈልገው ማለት ነው የጌታ ስም የተባረከ ይሁን ምክንያቱም ምንድነው የክርስቶስ አምባሳደር ሆኖ ይኖራል ማለት ነው አሜን የአሁን ለምሳሌ ከሌላ አገር የሆነ አሁን እዚህ አገር ከሌላ አገር የመጣ ሰው አምባሳደር ሆኖ ይቀመጣል አይደል ልክስ እንደዚህ ኢየሱስ ክርስቶስ አሳቢ እግዚአብሔር ፈቃድ የሚያገለግል ሁሉ የክርስቶስ አምባሳደር ይባላል አሜን የጌታ ስም ይባረክ አሜን እንደዚሁ በእግረ መንገድ ደግሞ በክርስቶስ ያመኑ ክርስቶስን የሚከተሉ ሁሉ የክርስቶስ አምባሳደር ነው ሰይጣን ዳብሎስ ሲስማ አሜን ለምን ሲባል በሰማይ ላይ ያለውን የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ በእግዚአብሔር ሐሳብ በእግዚአብሔር ልብ ውስጥ ያለውን እኔ በሱ ደስ ይለኛል እሱን ስሙ ያለ ክርስቶስ ይማሳለ ክርስቶስ እየተከተልን ሳለ የእግዚአብሔር አምባሳደር